ሊንክ ተመልካቾቼ እንደምናላችሁ በዛሬው ቪዲዮዬ ደግሞ ቆንጆ የሆነ ኢትዮጵያን የመሰለ በርበሬ ለማዘጋጀት እዚህ ጋር ዛላ የሆነ በርበሬ ይዤለሁ። በርበሬውን እንደዚህ ሆኖ ከቻይና ስቶር ውስጥ ነው ያገኘሁት። እንደዚህ ቺሊ পেপার ነው የሚለው ትክክለኛው በርበሬ ነው ይሄ እንደኛ ትልልቁ ዛላው አይደለም። እንደዚህም ደግሞ የተከሰከሰ እንደዚህ ሆኖ ተፈታችሁ መምትበሉበት ለማቅለልም ስራውን ደግሞ እንደዚህም ሆኖ ይሸጣል ማለት ነው። አሁን ይሄን በርበሬ መጀመሪያ እንከተውና እናየዋለን ነው ወይ ወይስ ማጽዳት አለብን ብለን ኢትዮጵያ አንድ የሚያደርጋት ለቅለቅ ተደርጎ በፍጥነት ይወጣል ማለት ነው። በስላም ገና ሲከፈት ይከነከናል። እንደዚህ የለዘዘ ነው ያው መድረቅ አለበት። አንዱ ብቻ ይሄ ብዛቱ እንደዚህ ነው። አልሙኒየም ባክላይ ነው የተጠቀምኩ ያለሁት በቃ ስለሚያቀላ እነዚህን ዩዘን ስሩ ናቸው ልንጥላቸው እንችላለን። አንዱ ብቻ ይሄው እንደዚህ ነው የሚያከለው ምን ያህል ነው ብዛቱ ማለት ነው ግማሽ ኪሎ ነው ይሄ አንዱ ሽክ። እነዚህ ጋር 1 ኪሎ ነው ያዘጋጀሁት። አሁን በርበሬያችን ንጹህ ነው ወይስ አይደለም የሚለውን እንደዚህ ያደረገን አናጥበው። ይሄንንም ለማድረግ በጣም ብዙ ጣጣ ነው ያለው አይደለ? እንደምታዩት ምንም ነገር የለው ንጹህ ነው ማለት ነው በርበሬያችን። ስለዚህ ይሄንን ምንም እንትን የለውም የሚቀነጠስ እዚህ ጋር በጣም ብዙ ጭራ የለው አንዳንድ ካለው እንደዚህ እሱን ያጸዳል። የተበላሸ ደግሞ ልክ እንደነዚህ አይነት ቅርፊት ካለው እነሱን በስማም እንዴት እንደሚከነክል ነግራችኋል። እንደነዚህ አይነቶቹን ግጥቱን ያበላሹብናል። እንደዚህን በደንብ አድርገን እየመረጠ ይሄንንም አድርገና ይሄንኛው በኋላ ላይ አብሬ ተጫዋለሁኝ። ከዛም በኋላ እዚህ ጋር በባርበኪው እንትኖች ቀዳዳላቸው እንደምታዩቸው እንደዚህ አድርገን ደከና አድርገን ፀሐይ የለንም በጣም ይዘንባል እዚህና ፋፊዬ እንደዚህ አድርጌ ኦቨን ውስጥ ቀንበር እንግል እሳት ሳይበዛበት መልኩ እንዳይቀየር በቃ ልክ እንደዚህ በሙቀቱ ብቻ ለመፈጨት እንዲችል ማለት ነው። ይሄ እንደምታዩት ይሄ እንደዚህ የለዘዘ ነው ይሄ ይቃጠላል መፍጫ ውስጥም መፈጨትም አይችልም ራሱ። ስለዚህ በደንብ መርጬ እንደነዚህ አይነት ነገሮችን ካጸዳሁኝ በኋላ እንደዚህ አድርጌ በእነዚህ ከፋፊዬ ለማድረግ እንደቻለው ማለት ነው። ከዛ እሱን ያደረኩኝ በመሃል እዚህ ጋር እርጥብ የስጋ መጥበሻ ቀዩ አይነት እንደነዚህ አይቀዩ አይነት ሽንኩርት ትንሹንም ከፈለጋችሁ እና ነጭ ሽንኩርት እርጥብ ነጭ ሽንኩርት ለርጥብ ቀመሞቹ እነዚህን ኦቨን ውስጥ አድርጌ በደንብ ሆኖ እንዲደርቁ አደርጋቸዋለሁ። በመሰረቱ እነዚህ አብረው ተጨቅጨቀው እርጥብ ጤናዳም እርጥብ በሶብላ ተደርጎ ከርጥብ ዝንጅብል ጋር ይጨቀጨቅና ይደለዛል በርበሬው። ከዛ በኋላ ከሁለት እስከ 3 ቀን እፍን ተደርጎ ይቀመጣል ማለት ነው። አሁን እኔ እንደሱ አድርጌው ይሄንንም ለማድረግ ጊዜ ወስዳል እንደምታቆት በጣም እንደገና ያንን ደግሞ የደደለስኩትን በርበሬ ለማድረግ ኦቨኑን ስንጠቀም እኛ እንችለዋለን መቼም ባህላችን ነው። ህፃናት ያሉበት ቤት ውስጥ ግን በጣም ነው የሚያስቸግረው ሽታው። ስለዚህ ይሄንን አደርቅና በርበሬውን እንዲሁ ከነዛላው ብቻ ትንሽ አድርቄው አብረንም ፈጨዋለን ማለት ነው። ዞሮ ዞሮ ሁሉንም ግብአቶች ያገኛል ማለት ነው። ዝንጅብል እዚህ ውስጥ ማታዩት የደረቀ ዝንጅብል ስለገዛሁኝ ነው። ሰዓቱን ለመቆጠብ የደረቀ ዝንጅብል አለኝ የደረቀ በሶብላ አለኝ። ምንድነው የማይኖረኝ ጤናዳም ማግኘት አልቻልኩኝም እዚህ የሀበሻ ሱቅ ስለሌለ ጤናዳም የለኝም ማለት ነው። አሁን እነዚህን አድርቄ መለሳለሁ። ይሄንን የሚያክል እንደዚህ ከሁሉም ውስጥ የተበላሸውን እንደዚህ አይነቱን ቃሪያው ነጭ ሲሆን እንደዚህ በጣሙም ጥሩ አይደለም በርበሬውንም ያነጣብናል። ስለዚህ ይሄንን እንደዚህ አድርጌ መርጫውጥቻለሁ ማለት ነው። እንደዚህ ንጹህ ቀዩ ብቻ እንደዚህ ቀዳዳ ባላቸው የአልሙኒየም ትሬዎች ላይ ቶሎ እንዲደርቅ ያግዘዋል። ግማሹን ከትቻለሁ ኦቨን ውስጥ እሱ እስኪደርቅ ደግሞ ምንኛውንም አጽድቻለሁ። ቀጣዩ ስራ ደግሞ አብረን እናያለን። እንደሚከነክን መቼም በስማ እንመፈልገው ደረጃ ድረስ እንደዚህ ከስክሶልኛል ማለት ነው። የመጀመሪያው ዙር ከደረቀ በኋላ እንደዚህ ይሄ ይበቃዋል። አሁን
ከዚህም ትንሽ እንደውም ሲቀረው ነው አገር ቤት ተወቅጦ አይደለ ይሄንን ነው በርጥምቅመ ምን ደልዘው ማለት ነው ግን አንደልዘው ማሁን እንደዛ አጥበነ ጣጣን ከዛ በኋላ ደግሞ እንደገና ለማድረግ መሞከር ማለት ነው እንደዚህ በጄ የማግዘው ፍሬው እዚህ ጋር ቀርቆ እንዲቀርብልን ስለምፈልግ ነው ፍሬው በበዛ ቁጥር በርበሬያችንን ያነጣብናል ይሄንንም አሁን እንደዚህ ከስክሽው ደግሞ መለሳለሁ ሮዝመሪውን አሁን በደንብ አድርጌ ሶስቱን አንድ ላይ አድርቄያቸው ከንጨቱ ላይ ሸምጥጨዋለሁኝ ነጭ ሽንኩርቱም እንደዚህ እንደምታዩት በጣም ትኩስ ነው ያው በደንብ ሆኖ ደርቋል ማለት ነው ስለዚህ እነዚህን ሁለቱን እዚህ ላይ ጨምራቸውና ቀይ ሽንኩርቱ ግን ትንሽ እጥበታለሁ ለብቻው ሱን በደንብ ቀጥሎ እንዲደርቅ አድርጓለሁ ማለት ነው እሱ እስከሚደርቅ ግን እነዚህ መልካቸው እንዳይቀይርብን እነዚህ የደረሱትን እናወጣቸዋለን ማለት ነው ይሄኛው አሁን እንደዚህ ኩምሽሽ ብሎ ትንሽ ሆኗል ቀይ ሽንኩርቱ መተውም እንችላለን ግን ስናዘጋጀነው ትንሽ ነው የሚቀረው ለብቻው ደግሞ እንደዚህ ትንሽ ደግሞ ደረቅ እንዲል አድርጓለሁ ማለት ነው ያው ደምታው ትንሽ ሆኗል ሲንተሲ ሲደርቅ ይሄን ደግሞ ድርቅ ሲል ደግሞ መለሳለሁ ይሄንኛውም በደንብ ሆኖ ድርቆልናል በግማሽ በግማሽ የሚሆነው ፍሬውን ቀንሼለታለሁኝ እንዳያነጣው ግን በጣም ብዙ ፍሬ ነው ያለው አሁንም እዚህ ጋር አሁን ለደረቅ መሞቼን ደግሞ እዚህ ጋር አዘጋጅቻለሁ ማለት ነው ትንሽ ሄል ሳይበዛ ቀረፋ ቅርንፉድ ገውዝ እነዚህ የባህር ቅመሞች የምንላቸው ናቸው አብሽ ድንብላል ከሙን ነጭ አዝሙድ ጥቁር አዝሙድ አንኳሩ ጨው ቆንዶ በርበሬ ብራውኑ ቆንዶ በርበሬ ኮራሪማ እና የደረቀ ዝንጅብል ነው ያለኝ ማለት ነው ዝንጅብሉ በደም ቋ ብሎ ነው የደረቀው እንደምታዩት እንዲስብር የሚል ስለዚህ በኋላ ላይ ግን አሁን ሽንኩርቱ ከደረቀልኝ በኋላ እነዚህ ያዘገጃጀሁኝ ትንሽ ደግሞ ላንድ 20 ደቂቃ ይሄ አብሮ ኦቨን ውስጥ ደግሞ ሞቅ እንዲለው አደርጋለሁ ማለት ነው ቅመሞቹ በደንብ ከተደበላለቁ በኋላ ጨውንም አምሰን ከጨመርን በኋላ አንደኛ እንዳይለዝም ነው ሁለተኛ በደንብ እንዲፈጭልንም ያግዘናል በትንሹም ደግሞ እንደታመሰ ይሆናል ማለት ነው አሁን እነዚህ አንድ ባል ይሄንን ዞር ላድርገውና እንዲታያችሁ እዚህ ጋር እኔ ያቀረብኳቸው ላቀረብኩት ለአንድ ኪሎ በርበሬ ይበቃኛል ብዬ የገመትኳቸውን ቅመሞች ነው ማለት ነው እኔ ያስቀመጥኳቸውን ግምቶቹን ለአንድ ኪሎ በርበሬ ምን ያህል እንደተጠቀምኩኝ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ ለአንድ ፈረሱላ ሲሆን ደግሞ በዛ ስሌት አስልታችሁ ደግሞ እናንተም ትጠቀማላችሁ ማለት ነው አሁን እዚህ ጋር ከሙን ነው ያደረኩት ከሙን ከመከለሻ ቅመሞች ዋነኛው ነው በጣም ነው የሚያጣፍጠው በርበሬውን እዚህ ጋር ነጭ አዝሙድን አደርጋለሁኝ እንዲፈጥን ነው በሁሉም ሰዓት የከፈትኩት ከዛ እዚህ ጋር ደግሞ አብሽን ቆዳለን ማለት ነው ሁሉንም ሳይቃጠሉ በደንብ አድርገን እናመሳቸዋለን ሽታው ገን ነው ይወጣል ጥሬም ቅመም አይሆንም ማለት ነው ቆንጆ ነው የሚሆነው በርበሬ ተስተካክሎ ቆንጆ ሆኖ ሲፈጭ ከዛ በኋላ አብሽ እንደምታዩት በርበሬውን እንዳያመርብን አብሽ የማቁላያ ቅመም ነው አይደለ እንደዚህ ግን ትንሽ ጣዕሙ እንዲገባ እንጂ በስቶ ተዳኖ እንዲወጣ አንፈልግም ማለት ነው በርበሬ ላይ የባህር ቅመሞቹ በጣም ወሳኞች ናቸው ውዶቹ እነሱ ናቸው እነ ገውዝ እነ ጥምዝ እነ ከሙን የመሳሰሉት ማለት ነውና አሁን እነዚህ እዚህ ጋር ያቀረብኩት የቀረፋ ስቲክ ራሱ ይበዛበታል ይሄ እነዚህን ሶስቱን ከጨመርኳቸው ይበቃኛል ማለት ነው ቅርንፉድም እንደዛው ሄል ደግሞ ከዛም አነስ ያለ ማለት ነው እዚህ ጋር ያላገኘሁት ምንድነው እዚህ ጋር ቆንዶ በርበሬ ጥቁሩም አለኝ ይሄንን ነግሬያችኋለሁ ጥምዝ ማግኘት አልቻልኩኝም ህንዶች ጋር ፈለኩኝ አረቦች ሱቅ አየሁት ኖርማል ሱፐርማርኬት ውስጥ ማየሁት ቻይና ስቶር ውስጥ አየሁት ጥምዝ በጭራሽ ማግኘት አልቻልኩኝም ስለዚህ አንድ ቅመም ቢዘለን ብዙ ለውጥ አያመጣም ማለት ነው ያው ከቤተሰብ የሚላክልን በርበሬ ያለ አይደለ ግን እሱ መግባት አለበት ማለት ነው አሁን እነዚህ አንድ ባንድ በደንብ አድርጌ አመሻቸው ደግሞ መለሳለሁ እያንዳንዱን ያመስኳቸውን የውጋል ያለው መጥበሻ ላይ እንደዚህ እያደረኩኝ እየገለበጥኩኝ
ትንሽ ይመስላል ግን አይደለም ለአንድ ኪሎ በርበሬ በጣም በቂው ነው ሲበዛም ደግሞ ቅመም ብቻ ነው የሚሆነው ማለት ነው አሁን እዚህ ጋር አንኳርጨው አለኝ እንግዲህ በርበሬው እንዳይቃጠል በጣም እንዳይቃጠል ደግሞ የሚያግዘው ጨው ነው አይደለ በጣምም ሳይነጣው እጅግ በጣም ሳይበዛ ጨውን ደግሞ ለከተል እንጨምርለታለን ማለት ነው እዚህ ጋር ላሳያችሁ ኮሰረትና ደረቅ በሶ ብላለኝ ቅጠል ስለሆነ ሁለቱም አብሬ ሁለቱንም አመሰዋለሁ ማለት ነው እርጥብ በሶ ብላ አልነበረኝም እርጥብ እንደዛ አይነት ነገሮች አይገኙም እዚህ አበሻ ሱቅ ስለሌለ ደረቁም ግን ይሆናል ዋናው ያው በሶ ብላው መግባቱ አይደለ ሲደለዝ ግን እርጥቡ ቢሆን ከእርጥብ ጤና አዳምና ከ ስጋ መጥበሻ ከነጭ ሽንኩርት ከዝንጅብል ጋር በጣም አሪፍ ነው የሚሆነው ማለት ነው። እንደዚህ በቃል ብዬ የምገምተውን ጨውም እንደዛው እንዳያወረዛብን እንትኑን በርበሬውን በደንብ አድርጌ አምሰውና ሲፈጭም ያግዘዋል ሁሉም ነገር የደረቀ ሲሆን ሲፈጭም ያግዘዋል። በጣም ካበዛ ነው በርበሬያችንን ነጭ ያደርግብናል ካነሰው ደግሞ በጣም ነው የሚለባለው በርበሬ ከዛ እዚህ ጋር ኮረሪማ ይቀረኛል ኮረሪማው በዚህ አይደለም ገልብጨው ነው የሚበቃኝን አላቅርቤ ነው 200 ግራም የሚሆን ከ200 ግራም ትንሽ ይበልጣል እዚህ ጋር ደግሞ ያልተፈጨ ቆንጆ በርበሬ አለኝ ማለት ነው ከዛ ደግሞ እነዚህ ሶስቱ ይቀሩኛል እነዚህን ደግሞ አመሽ እየመለሳለሁ አሁን እንደምታዩት በደንብ ቋብሎ ደርቋል ሮዝመሪኑ ነጭ ሽንኩርቱ አብሮታለ ሽንኩርቱም ደርቆ እዚህኛው ቅመም ውስጥ ቀላቀየዋለሁኝ ቅመሞቼን እስከማምስ እስከማዘጋጅ ድረስ ለ15 ደቂቃ የሚሆን ደግሞ በጣም በዝቅተኛ ሙቀት ላይ ደግሞ እንደገና እንዲሞቅ አድርጌዋለሁ ማለት ነው በደንብ ሆኖ እንትን ብሏል ደርቋል አሁን ቅመሞቼን አምሼ እዚህ ጋር አንድ ላይ አድርጌያለሁኝ ሽንኩርቱ አለ የደረቀው ዝንጅብል አለ ለአንድ ኪሎ ቅመም ለአንድ ኪሎ በርበሬ እዚህ ጋር አዘጋጀሁት በደንብ ሆኖ በቂው ነው ማለት ነው ፈልክ ላይም ቅመም ሲበዛ ቅመሙ ብቻ ይሆንና ይወጥም ይበላሽብናል ማለት ነው አሁን እዚህ ጋር እንደምታዩ ጨውን አልቀላቀልኩትም ጨውን ለብቻው ነው ያለው አቀላቅለዋለሁኝ ግን እዚህ ጋር አሁን ቅድም በሽንኩርት መፍጨዬ ነው እንደዚህ እንዲወቀጥ ወይም እንዲከሰከስ ያደረኩት አሁን ደግሞ በቡና መፍጫ በደንብ ሆኖ እንዲደቅ ደግሞ በዚህ እኔ ቅመም ብቻ ነው መፈጭበት የኛው እንደምታዩት ኮረሪማ ተፈጭቶበታል ለቅመም ባዘጋጀሁት በዚህ መፍጫ ደግሞ ድቅቅ አድርጌ ይሄንን ፈጨዋለሁ ማለት ነው ለምንድን ነው አሁን ዛሬ ምንም ስላላደረኩበት መጀመሪያ ይሄንን አደርግና ቴስት አድርጌው ማሽኑ የሚሰራ ከሆነ ከዛ በኋላ ጨውን ቀላቀላለሁ ማለት ነው እናቶቻችንም ጨው ቀላቅለው ወፍጮ ቤት አይወስዱ ምክንያቱም ወፍጮ የዛን ቀን በርበሬ መፍጨት ካልቻለ ጨው ከእንደነዚህ አይነት ነገሮች ጋር ሲቀላቀል ያወረዘዋል ማለት ነው የቀረውንም የታመሰውን የደረቀውን ነገርም ያበላሽብናል ማለት ነው ስለዚህ መጀመሪያ ማሽኑን ቴስት አድርግና የሚፈጭልኝ ከሆነ ከዛ በኋላ ጨውን ቀላቅዬ ደግሞ መፍጨት ጀምራለሁ ማለት ነው እንደዚህ ፈጭቼ ጨርሼ አሁን አንድ ጊዜ ነፍቼዋለሁ ሁለተኛ ጊዜ እንደገና በደንብ እንትን እንዲል እያጣራው ነው ያለሁት ይሄን አጣርቼ ደግሞ እንደገና መለሳለሁ በዚህ መልኩ እንደዚህ ነፍቼ ጨርሻለሁ እንዳያችሁት 1 ኪሎ 2 ሽጎች 5500 ግራም በርበሬ የነበራቸው እንዲሁም የተከሰከሰች ደግሞ 1 200 ግራም የሆነች በርበሬ የቅመሙን ልክ አይታችኋል ነገር ግን የወጣው በርበሬ በጣም ማአት ነው በጣም ብዙ በርበሬ ነው የወጣው እግዚአብሔር ይመስገን ስለበረከት ስለረዳይቱ በዚህ መልኩ በርበሬን አዘጋጅቼ ምንም ነገር ሳይጎድለው ከጤና አዳምና ከጥምዝ ውጪ ሌሎቹን ቅመሞች በደንብ አድርቀን አምሰን ፈጭተን በርበሬያችንን በዚህ መልኩ በሚጣፍጥ መልኩ ቆንጆ ቅመም አድርገን ፈጭተን ጨርሰናል ደጋግሜ 4-5 ጊዜ እንግዲህ በዚሁ ባለኝ ወፊት ነፍቻለሁኝ ሲያድር ይቀላል በርበሬ ሁሉ ግዜም በዚህ መልኩ እንደዚህ ሆኖ በርበሬያችን አልቋል እንደዚህ እየሰራችሁ እንድትጠቀሙ በርበሬ አንዳንዴ ሲያልቅ ወይም ደግሞ በእኛ በራሳችን ስታይል ቤት ውስጥ ቅመም አድርገን በደንብ ቅመም በስቶበት
በስቶ ሳይሆን በልኩ ቅመም ገብቶ መስራት ስንፈልግ በዚህ መልኩ በርበሬያችንን ኢትዮጵያዊ በሆነ መልክ ጣፋጭ በርበሬ ማዘጋጀት እንችላለን ማለት ነው። አሁን ደግሞ ወደ በርበሬ ቀይ ውስጥ ገለብጣለሁ። በስተመጨረሻ በርበሬን ወደ በርበሬ ቀው ገልብጬ ይሄንን የሚያክል ሆኗል። 1 ኪሎ ብቻ በርበሬ ካያችኋቸው ቅመሞች ጋር በዚህ መልኩ የመጨረሻው ጥይቱ ላይ ደርሰናል። ቀቃዬ ከመገልበጫ ቀቃዬ ይሄ እንደገና ተርፎኛል ማለት ነው። በዚህ ሁኔታ እንደዚህ ቆንጆ ሆኖ ፈጭቶታል ማለት ነው። ምንም እንኳን እንደ ኢትዮጵያ እንደ ወፍጮ ቤቱ ባይሆንም ግን ቆንጆ ነው በቃ። ከዚህ የተሻለ ደግሞ ወንፊት በተገኘ ቁጥር እንግዲህ በጣም የደቀቀ በጣም የላመ ይሆናል ማለት ነው። ባለን ነገር ግን እንዲህ አድርገን በርበሬያችንን በዚህ መልኩ ጣፋጭ ቅመሙ ሽታው ልነግራችሁ አልችልም። ሳይበዛበት ሳያንሰው በጣም ቆንጆ ሆኖ በዚህ መልኩ ወጥቷል ማለት ነው። እኔ በርበሬን በኔ ቤት እንደዚህ አድርጌ ፈጭቼዋለሁኝ። እንደዚህ አድርገን የሀገራችንን ሙያ ሰርተን እንድንበላ ባለንበት ቦታ ላይ ሀገራችን ጎደለን የምንለውን ነገር እንድናሟላ እንደዚህ ባለሙያ አድርገው ላሳደጉን ይሄን ላወረሱን እናቶች ፈጣሪ እድሜና ጤናውን ይስጥልን። ለእኔም ለእናንተም ለሁላችንም ለኢትዮጵያ እናቶች እግዚአብሔር ጤናና እድሜ ይስጥልን እንላለን። ቪዲዮዬን ካያችሁ ከወደዳችሁት ሌሎችን ያስተምራል ብላችሁ ካሰባችሁ ሼር በማድረግ ላይክ በማድረግ ቪዲዮቼ ለሌሎች እንዲደርስ ታግዛላችሁ ማለት ነው። ከወደዳችሁት መልካም አስተያየታችሁን ከስር አገኛለሁ። ቪዲዮዬን ጊዜ ወስዳችሁ ስለተመለከታችሁልኝ እጅግ በጣም አመሰግናለሁ። ጊዜ ሰጣችሁ ወደፊትም ስራዎቼን ስለምታዩ ስለ መልካም አስተያየቶቻችሁ እጅግ በጣም አመሰግናለሁ። የበርበሬ ቪዲዮዬ ትንሽ ረዘም ብሏል፣ ግን ሁሉንም ነገር ትንሽ ትንሽ ገለጻው ለሁሉም ግልጽ እንዲሆን በማለት ነው። ለዛሬ የነበረኝ የበርበሬ አፈጫጨት ቪዲዮ ይሄንን ይመስል ነበረ። በቀጣይ በሌሎች ዝግጅቶች እስከምመለስ እስከማገኛችሁ ድረስ ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። ቪዲዮዬን ሼር በማድረግ ላይክ በማድረግ መልካም አስተያየት በመስጠት እስካሁን ድረስ አብራችሁኝ ላላችሁ በድጋሚ ከልብ በጣም አድርጌ አመሰግናችኋለሁ። አብሮነታችሁ አይለኝ። እስከ ቀጣይ ዝግጅት ድረስ በያላችሁበት ሰላም ቆዩኝ። ቻው።